ነድም ባይኖርሽ ኖሮ አንቺ ማንም ነሽ። ሰማኝ ክብር ጠበቃ፣ አንድ የምነግራ ሳሳቢ ጉዳይ አለ። አንቺና ያጅብ ልጅሽ ለስራችሁ በደንብ አድርጋችሁ ትከፍሉበታላችሁ። አይኔን እያየሽ እውነቱን ንገሪኝ። ከኔ የደበቅሽው ነገር አለ አይደል? ስለ ራስሽ ታሪክ አስቢ፣ ምክንያቱም ያንቺን ህይወት እየተረከው ያለሁት እኔ ነኝ። እና ትረከው ልጁን ስትወልጂ ያበቃል። ሽሚያ ዘወትር ከሰኞ እስከ ዓርብ ከምሽቱ አንድ ሰዓት ላይ በቃና